በወር የሚያገኘው $1,800 እስከ $28,800 በወር ያገኛል ማለት ነው። በአመት ደግሞ የሚያገኘው $21,600 እስከ $346,000 ድረስ በወር ያገኛል ማለት ነው። ያው እዚህ ጋር እንደምታዩት አሁን ይሄን ቪዲዮ ሪካርድ በማድረግበት ሰዓት ማለት ነው እንግዲህ እንደምታዩት ማለት ነው እዚህ ጋር $37 ጀምሮ እስከ $600 ያገኛል ማለት ነው። በኢትዮጵያ ደግሞ $1 በኢትዮጵያ 38 ብር ከ32 ሳንቲም ነው ማለት ነው። እዚህ ጋር እንደምታዩት 38 ብር ከ32 ሳንቲም ነው $1 ማለት ነው። ከዛም በኋላ $600 ደግሞ ስንት ነው ማለት ነው? 22995 ብር ማለት ነው በኢትዮጵያ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ያለው እግዚአብሔር ይመስገን ይሁን። ዛሬ የምናየው በኦንላይን በጣም ብዙ ብር ሊከፍለን የሚችል የኦንላይን ስራ ነው የማሳያችሁ ማለት ነው። እንደምትወዱት ምንም አልጠራጠርም ማለት ነው። ከዚህ በፊት ምናልባት የሰራሁት ቪዲዮ አለ ያላያችሁት ካላችሁ እዚህ ጋር ማየት ማመን ነው። በወር የ30,000 ብር ደሞዝተኛ ለመሆን ከነ ማረጋገጫው ላይፍ ፕሩቭ የሆነ የኦንላይን ስራ አሳይቻችሁ ነበረ። ካላያችሁት ደግሞ እዚህ ጋር ገብታችሁ ማየት ትችላላችሁ። ይሄን ቪዲዮ ወይም ደግሞ ከዚህ ቪዲዮ ስር አስቀምጥላችኋለሁ ወይም ደግሞ ይሄ ቪዲዮ ሊንክ እንዳለቀ መጨረሻ ላይ ኢንዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው። በጣም አሪፍ የሆነ የኦንላይን ስራ ነው ማለት ነው። እንግዲህ ይሄ የኦንላይን ስራ ምንድነው ካላችሁ ልክ ያንንም ቪዲዮ በሰራውበት አሁን ተመሳሳይ የሆነ የኦንላይን ስራ ነው ማሳያችሁ ማለት ነው። ልክ ከዛኛው ኒች ወይም ደግሞ ከዛኛው ታይፕ ወጥቼ ሌላ አይነት ታይፕ ማለት ነው ማሳያችሁ የኦንላይን አሰራር ማለት ነው። በጣም እንደምትወዱት ምንም አልጠራጠርም። እሱ ምን እንደሆነ አሁን አሳያችኋለሁ። ግን ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ካላችሁ የቻናሌ ስም ባሳብቲ ብሎ የኔ ስም ደግሞ ባስሌን ነው። በቻናሌ ላይ የተለያዩ የኦንላይን ስራዎች እንዲሁም ዩቱብ ሰብስክራይብ እና ዌብሳይት ማለት የምታሳድጉበት የአኒሜሽን ፊልም አሰራር ሁሉ በቻናሌ ላይ ለቅቄያለሁ ማለት ነው። እነዚህ ሁሉ ለማግኘት ከፈለጋችሁ እዚህ ጋር ፊት ለፊት ፕሌሊስት አለ። ፕሌሊስት የሚለውን አንድ የትነኩታላችሁ ማለት ነው። ወይም ደግሞ ከዚህ ቪዲዮ ስር ፕሌሊስት ሊንኮች አሉ። የተመቻችሁን በዘርፍ አድርጌ ስላስቀምጥኩኝ የተመቻችሁን ቪዲዮ ማየት ትችላላችሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የዚህ ቻናል ደንበኛ መሆን ትችላላችሁ። ደውሎ ምልክት አንድ የነካችሁ ደግሞ ኦል ብታደርጉ በአንድ ቀንና በሁለት ቀን ልዩነት የሚሰራቸው ቪዲዮዎች እናንተ ጋር ይደርሳል። እዚህ ጋር ቼክ ማድረግ ትችላላችሁ። በሶስት ቀን በአንድ ቀን ልዩነቶች ነው ቪዲዮ የምለቀው ስለሆነ አሁን ቀጥታ ምን እንደሆነ የኦንላይን ስራውን አሳያችኋለሁ። እንግዲህ ይህ የኦንላይን ስራ በዩቲዩብ ነው ብሩን የሚሰራው አውቃለሁ። በዩቲዩብ እንዴት እናውቃለን በዩቲዩብ ብር እንደሚሰራ ልትሉ ትችላላችሁ። ነገር ግን ይሄኛው በጣም ብዙ ብር ሊያስገኝ የሚችል የኦንላይን ስራ ነው በዩቲዩብ ማለት ነው። ምክንያቱም ዜና በማቅረብ ምናምን በማለት ሳይሆን ወይም ደግሞ የራሳችሁን እውቀት በማቅረብ ሳይሆን ከራሳችሁ ምንም አይነት ወጪ ሳታውጡ ወይም ደግሞ ከራሳችሁ የሆነ ነገር ቪዲዮ ሳትለቁ ቀጥታ የተለቀቀ ቪዲዮ ራሳችሁ ላይ እንዴት መልክ ለቃችሁ ብዙ ብር ልታገኙ እንደምችሉ ነው ማሳያችሁ ማለት ነው። ይህ ምንድነው? ለምሳሌ በውጭ ሀገር እኛ ሀገር አልተለመደም፣ እንደዚህ አይነት ነገሮች ስላልተለመዱ ነው። ቻናል ታይፓችሁን በመጀመሪያ ጊዜ ልነግራችሁ የሚፈልገው ይህ ዩቱብ ቻናላችሁ ስትከፍቱ ኪወርዶችን፣ የተለያዩ ነገሮችን፣ የአማርኛ ወርድ ያለባቸው ነገሮች እንዳለ ወደ ውጭ ሀገር ታደረጓቸዋላችሁ። አድራሻችሁንም ዩናይትድ ስቴትስ ላይ ታደረጉታላችሁ። ኪወርዳችሁንም በእንግሊዝኛ ታደረጉታላችሁ። ዲስክሪፕሽናችሁ፣ ሁሉ ነገር በእንግሊዝኛ የሆነ ማለት ነው። ስለሆነ ይህ የምከፍቱት ቻናል ለኢትዮጵያውያን የሚሆን ሳይሆን ለውጭ ሀገር የሆኑ ተመልካች የሚስብ ነው የምከፍቱት ማለት ነው። ምንድን ነው ይሄ ነገር ካላችሁ ደግሞ አሁን ቀጥታ አንድ ባንድ አሳያችኋለሁ። እሺ፣ አሁን ለምሳሌ ኤግዛምፕል ለማሳየት ያክል እዚህ ሰርች ቦታ ላይ ብዙ ሰዎች ውጭ ሀገር ላይ ኪዩት ኪዩት ዶግ ኪዩት ዶግ ብለን አሁን ለምሳሌ ሰርች እናርግ። እሺ ተመልካቾች፣ እንግዲህ እንደምታዩት ከፍቶልኛ ማለት ነው። ኪዩት ዶግስ ብዙ አይነት የውሾች አይነቶች አሉ ማለት ነው። እዚህ ጋር ገብታችሁ ማየት ትችላላችሁ። ምናልባት ወደታች አንዳንዶቹን ያልከፈተልኝ በኔትወርክ ምክንያት ነው ማለት ነው። ከላይ ያሉትን እንግዲህ አንድ በአንድ ላሳያችሁ። ለምሳሌ እዚህ ጋር እንደምታዩት የተለያዩ ቪዲዮዎች አሉ ማለት ነው። ተርናይዱ ኒውት እንደገና ቪወራቸውን ኒውት በአንድ አመት ውስጥ 49 ሚሊዮን አለ። እንደገና ደግሞ በአምስት ወር ውስጥም 1.7 ሚሊዮን አለ። በሰባት ወር ውስጥ ደግሞ 16 ሚሊዮን አለ። ተብናይሉንም እዩት እንግዲህ ተብላይና ማየት ትችላላችሁ። ቪዲዮዎች የተለያዩ ናቸው። በጣም ብዙ አይነት ቪዲዮዎች አሉ ማለት ነው። ለምሳሌ ኤግዛምፕል ለማሳየት ያክል እዚህ ጋር እንደምታዩት ግራምፒ ግራምፒ ዶግስ የሚባል ቻናል አለ ማለት ነው። ይሄኛው ስንት ሰብስክራይብ አለው ወይም ደግሞ በወር ስንት ያገኛል የሚለውን እስቲ እናያለን ማለት ነው። በአንድ ቪዲዮ ራሱ በአንድ ቀን ራሱ ምን ያህል ብር እንደሚያገኝ እስቲ አብረን የምናይ ይሆናል። አሁን ይህንን አንድ ክሊክ እናደርጋለን። ከዛን ተመልካቾች እንግዲህ እንደምታዩት የግራምፒ ዶግ ቻናል ማለት ነው ይህንን ይመስላል ማለት ነው። በጣም ነው የሚያምረው። ባነሩን ራሱ ማየት ትችላላችሁ። ያው ባነሩን እንደምታዩት በጣም ያምራል ማለት ነው። ባነሩን ያው መጠንቀቅ አለባችሁ ማለት ነው። ፕሮፋይል ደግሞ ያንን መጨነቅ የለባችሁ። ጸጥታ የሆነ የውሻ ፎቶ አምጥታችሁ ታስገቡለታላችሁ። ከዛም በኋላ የምትለቁት በዚህ ቻናል ማለት ነው። በከፈታችሁ ቻናል በቃ ሌላ አይነት ነገር መቀላቀል የለባችሁ ማለት ነው። የውሻ የሆኑ ነገሮችን ብቻ ነው የምትለቁት። ከዛም በኋላ ዩቱብ የእናንተ ቻናል ነው ኮመን መሆኑን ያይና ከዛም በኋላ ቫይራል ወይም ደግሞ ይበትንላቸው ወደ እነሱ ሀገር ውጭ ሀገር ማለት ነው።
ኢትዮጵያስ ግን አይታየም የነገር ያው እኛ ሀገር ስላልተነመደ እሺ አሁን ይሄ ሰው ይቦር ስንት ያገኛል ሚሊዮን እናያለን እንደገና ደግሞ እኛስ እነዚህ ውሻዎች ኬት ነው የምናገኘው ለምሳሌ ይሄ አሁን እዚህ ጋር ቻናል መታየው 613000 ሰብስክራይበር አለው ማለት ነው የግድ እሱ ሰዎች ይልኩላታል ማለት ነው ሰዎች ቪዲዮዎች ይልኩላታል ወይም ደግሞ ከሌላ ሶርሶች አሉ የሚያመጣበት በነፃ ቪዲዮዎችን የሚያመጣበት ቦታ አለ ማለት ነው ያንን ዌብሳይት አሳያችኋለሁ ግን እስቲ ቦር ስንት ያገኛል ቢሎን አንዴ እናያለን ይሄንን አንዴ ኮፒ እናረጋለን ይሄንን ኮፒ አደረኩት ከዛም በኋላ እዚህ ጋር ሶሻል ብሌድ አለ ሶሻል ብሌድ ያ ብዙዎቻችሁ ታውቁታላችሁ ዩቲዩበሮች በወር ምን ያህል ያገኛሉ የሚሉን የሰዎችን እኛ የምናውቅበት ነው ማለት ነው ከዛም በኋላ እዚህ ጋር ግራምፒ ዶክስ ካለን በኋላ እዚህ ጋር ሰርች ምልክት አለ ሰርች ምልክቷን አንዴ ክሊክ እናረጋለን እሺ ተመልካቾች እንግዲህ እንደምታዩት ያው ሰርች አምጥቶልኛል ማለት ነው ያው እዚህ ጋር ማየት ይችላልላችሁ ግራምፒ የሚለው ግራምፒ ዶክስ የሚለው ያው ሰብስክራይበሩን ማየት ይችላልላችሁ ይሄ ራሱ ቻናል መሆኑ ማለት ነው ቀድሜ ያያችሁትን ከዛን ይሄንን አንዴ ክሊክ እናረጋለን እንግዲህ ያው ምን ነው ኤ ሶ ኢ በወር የዚህ ቻናል ባለቤት በወር ስንት ያገኛል የሚለውን እንዲሁም ደግሞ በቀንስ ምን ያህል ያገኛል የሚለውን ነው የምናየው ማለት ነው እሺ ተመልካቾች እንግዲህ እንደምታዩት የግራምፒ ፋይል ዲቴይሉን እዚህ ጋር አምጥቶልኛል ማለት ነው እንግዲህ እዚህ ጋር ማየት ይችላልላችሁ እንዳደነግጡ ማለት ነው ያው ከላይ ማየት ይችላልላችሁ ቼክ ለማድረግ የግራምፒ ፕሮፋይሉን ማየት ይችላልላችሁ እንደገና ደግሞ ባነሩንም እዚህ ጋር ማየት ይችላልላችሁ ማለት ነው ከዛም በኋላ እዚህ ጋር በወር የሚያገኘው ነው እዚህ ጋር estimated months earning ነው የሚለው በወር የሚያገኘው ከ1800 ዶላር እስከ 28800 ዶላር በወር ያገኛል ማለት ነው በአመት ደግሞ የሚያገኘው ከ21600 ዶላር እስከ 346000 ዶላር ድረስ በወር ያገኛል ማለት ነው እዚህ ጋር እንደምታዩት ከ1800 የሚለው በወር ብቻ የሚያገኘው ማለት ነው እሺ እንደገና ደግሞ በቀንስ የሚያገኘው የሚለውን አንድ ወር ታች ዝቅ ብለን እንየውና ያው እዚህ ጋር እንደምታዩት አሁን ይሄን ቪዲዮ ሪካርድ በማድረግበት ሰዓት ማለት ነው ቀኑ 11ኛው ነው በወጭም 2020 አመቱ 12 እንደገና ደግሞ 11ኛው ቀን ላይ ማለት ነው እንግዲህ እንደምታዩት ማለት ነው እዚህ ጋር ከ37 ዶላር ጀምሮ እስከ 600 ዶላር ያገኛል ማለት ነው እንግዲህ ቀጥታ 600 ዶላር በወር ያገኛል ማለት ሳይሆን ቢያንስ 600 ኦር ደግሞ 500 ሊሆን ይችላል 500 ዶላርም በቀን ሊያገኝ ይችላል ቀጥታ ይሄኛው እንደ ግምታዊ ነው እዚህ ጋር ያመጣላችሁ ግን አብዛኛው ጊዜ ትክክለ የሆኑ ነው ብሮችን እዚህ ጋር የሚገልጸው በሶሻል ብሬድ ሰዎች ስለ ሶሻል ብሬድ ሲያወሩ ሰምታችሁ ሊሆን ይችላል ስለሆነ እስቲ አሁን ለምሳሌ በወር 600 ዶላር የሚለው በኢትዮጵያ ደግሞ 1 ዶላር በኢትዮጵያ 38 ብር ከ32 ሳንቲም ነው ማለት ነው እዚህ ጋር እንደምታዩት 38 ብር ከ32 ሳንቲም ነው 1 ዶላር ማለት ነው ከዛም በኋላ 600 ዶላር ደግሞ ስንት ነው ማለት ነው 22995 ብር ማለት ነው በኢትዮጵያ በቀን እንግዲህ አስቡት በ22000 ብር መስራት በቀን በጣም ብዙ ብር ኦሬዲ 23000 ማለት ነው 23000 ብር መስራት ቀላል አይደለም ስለሆነ በአመት ደግሞ አስቡት 20 ስንት ነው ያለው በወር ደግሞ እዚህ ጋር እንደምታዩት 28000 ነው 28800 ነው ያለው ወደዚህ ደግሞ ስናመጣው 28800 ማለት አስቡት እዚህ ጋር በጣም ብዙ ብር ነው ከአንድ ሚሊዮን ብር በላይ እንግዲህ በወር ያገኛል ማለት ነው አስቡ በጣም ብዙ ብር ነው ስለዚህ እኛስ እንዴት ነው ይሄን ነገር መስራት የምንችለው ወይም ደግሞ እንደነዚህ አይነት ቻናሎችን ከፍተን እንዴት ነው እኛስ በወር እንደዚህ አይነት ብር በጣም ብዙ ብር ልናገኝ የምንችለው የሚለውን አሳያችኋለሁ ማለት ነው በጣም ቀላልና ኢዚ ነው የመጀመሪያ ዌብሳይት ምን ይባላል ማለት ነው ፒክሰል ይባላል pixel.com ይባላል እንግዲህ የዚህን ዌብሳይት አድራሻውን ቴሌግራም ላይ አስቀምጣላችኋለሁ የቴሌግራሚን አድራሻ ደግሞ ኢን ቪዲዮ ከመታየት ስር ማለት ነው ዲስክሪፕሽን ላይ አስቀምጣላችኋለሁ ኢን ቪዲዮ ከመታየት ስር ዲስክሪፕሽን ላይ አስቀምጣላችኋለሁ እንግዲህ እዚህ ጋር በጣም ብዙ አይነት ቪዲዮዎችን ማግኘት ትችላላችሁ ነፃ የሆኑ ቪዲዮዎችን ታገኛላችሁ እንደገና ደግሞ ሌላ ደግሞ ዌብሳይት አለ pixabay የሚባል ዌብሳይት አለ እዚህ ጋርም ደግሞ ነፃ የሆኑ ቪዲዮዎችን ማግኘት ትችላላችሁ ማለት ነው ለምሳሌ አከል በፒክሰል ሰርች ላድርግላችሁና እዚህ ጋር እንደምታዩት ኪዩት ዶግስ ማለት ትችላላችሁ ወይም ደግሞ ዶግስ ቀጥታ በአጭሩ ዶግስ ብላችሁ ሰርች ታረጋላችሁ ከዛ እዚህ ጋር ብዙ አይነት ውሾችን አምጥቶልኛል እንደምታዩት ማለት ነው ነገር ግን እነዚህ ፎቶዎች ናቸው ቪዲዮዎች አይደሉም ስለሆነ እዚህ ጋር ፎቶና ቪዲዮ የሚላለን ማለት ነው ስለሆነ እኛ ምን ፈልገው የትኛው ነው ማለት ነው ቪዲዮ የሚለው ላይ አንዴ ክሊክ እናረጋለን እሺ ተመልካቾች እንግዲህ እንደምታዩቸው እዚህ ጋር ያሉት ቪዲዮዎች ማለት ነው አጠቃላይ እዚህ ጋር ያሉት ቪዲዮዎች እንዳለ የውሻ ቪዲዮዎች ናቸው ማለት ነው ባይ ዘ ወይ እዚህ ጋር የግድ የውሻ ብቻ አይደለም የምታገኙት ማለት ነው የፈለጋችሁትን አይነት ልታገኙ ትችላላችሁ ለምሳሌ እዚህ ጋር እንደምታዩት ማለት ነው የድመት የካት አለ ፓፒ የሚባሉ እነዚህ ትንንሽ ውሾች አሉ የነሱ የተለያዩ አይነት ውሾች እንስሳቶችን ሁሉ ማግኘት ትችላላችሁ ማለት ነው በጣም ቀላልና ኢዚ ነው ማለት ነው እንደገና ደግሞ እዚህ ጋር እንደምታዩት ታብናይል አለ እዚህ ጋር የሚጠቀሙትን ታብናይል ማለትም ፎቶ ቪዲዮን ሳከፍቱ በፊት ፎቶ የሚያሳዩ እነዚህ ፎቶዎችን ኬት ነው የምናገኘው ካላችሁ እዛው ኬት ታገኛላችሁ ማለት ነው ከዚሁ ከፒክሰል ላይ ታገኛላችሁ ማለት ነው እዚህ ጋር ቪዲዮን ያረኩት
ፎቶ ላይ አርጋችሁ ቀደም እንዳያያችሁት ፎቶዎች እነሱን ይያመጣችሁ ለቅማችሁ ታብናይል መስራት ትችላላችሁ ማለት ነው። በጣም ነፃ የሆኑ ቪዲዮዎች ናቸው። ቀጥታ ዳውንሎድ አርጋችሁ ምንም አይነት ዲስክሪፕሽን ላይ ምናምን ክሬዲት ምናምን መስጠት አይጠበቅባችሁ። ቀጥታ ዳውንሎድ አርጋችሁ መጠቀም ትችላላችሁ ማለት ነው። በጣም የሚያዋጣ ነው። እንዲሁም ደግሞ ፒክሳቤ ይባላል። ፒክሳቤ ላይ እንደዛው ሰርች ማድረግ ትችላላችሁ ማለት ነው። እንግዲህ ሰርች ስታደርጉ ፎቶ የሚያመጣባችሁ ከሆነ እዚህ ጋር አማራጭ አለ። ኢሜጅ ሚላለ ኢሜጅ ሚሎን አንዴ ክሊክ ታደርጉና ምን ላይ ታረጉታላችሁ ማለት ነው? ቪዲዮ ሚለው ላይ እሱ ላይ ታረጉታላችሁ። ቪዲዮ ላይ ካረጋችሁ በኋላ እዚህ ጋር ኪዩት ዶግስ ብላችሁ ሰርች ታረጋላችሁ። የሚመጣላችሁን ቪዲዮ ዳውንሎድ አርጋችሁ በቻናላችሁ ላይ መልቀቅ ትችላላችሁ ማለት ነው። አይሆፕ እንደምትወዱት ተስፋ አረጋለሁ። እንግዲህ ይሄንን ስታረጉ ማለት ነው ለምሳሌ እንደው ኢትዮጵያ ውስጥ የሚታይ ቢሆን ብዙ ብር ላናገኝ እንችላለን በኢትዮጵያ ቢሆን። ነገር ግን ከውጭ ሀገር ምክንያቱም ከዩናይትድ ስቴትስ ምናምን ሲሆን የምናገኘው በወር የምናገኘው ብር በጣም ብዙ ብር ነው የሚሆነው። ምክንያቱም ከአፍሪካ ሀገራት የሚታይ ቪዲዮ እና ከውጭ ሀገራት ሆኖ የሚታይ ቪዲዮ ልዩነት አለው ብር ላይ ማለት ነው። በአንድ ሺህ ቪው $1 ወይ $2 የምታገኙትን ከዩናይትድ ስቴትስ ወይም ደግሞ ከሌላ ሀገራት ላይ ሆኖ ሲታይላችሁ በአንድ ሺህ ቪው እስከ $5-$6 በላይ ልታገኙ ትችላላችሁ ማለት ነው። ለምሳሌ ኤግዛምፕል ልጠቅስላችሁ የምፈልገው ሊዝ ቢኒን ለምሳሌ ብታዩት በቻናሉ ላይ ብዙ ጊዜ ሲያሳይ በወር የማገኘውን ብር እያለ ከውጭ ሀገር ነው ሞስት ብዙዎችን የማገኘው እያለ ነው። እንደገና ደግሞ ብሩንም እንደዚያው እያሳየን ነው ስለሆነ ያሳምታላችሁ ብዬ ነው ስለሆነ እንደዚህ በኦንላይን እንደዚህ አይነት ብር መስራት ትችላላችሁ ማለት ነው። ከራሳችሁ ምንም አይነት ነገር ሳታመጡ ቀጥታ ቪዲዮዎችን ብቻ ዳውንሎድ አድርጋችሁ መልሳችሁ በቻናላችሁ ላይ በመልቀቅ ብቻ እንደዚህ አይነት በጣም ብዙ የሆነ ብሮችን ማግኘት ትችላላችሁ ማለት ነው። አይ ሆፕ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ ደግሞ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘሁላችሁ። ቻው።